እኔን ቆሻ ምስራቅ ነው ነው ምስራቅ ሰሜን አይ ሲዘትረ ከፍድያ ሲዘትረ ሚስቀልዳ እኔን ሲዘትረ እንል ሳታት ዝቁድ ብጨቃቃን ስቃ ዊትወትን ገፋሽ ነው እንጎ ረቆይናን ስቃ መጋረጀይዝ ረቆሽና ካህናት ድድጓ ቁንድ እንጓ ያ ቁንድ ችብረ ነው እትን እኔ ላጥሽካ መስኮት ላጥሽክ እነ ዘቆንድ ችብር ነው ግን ምስራቅ ነው ደንየን ነው እኔን ቆይ ደብረጀተድ ስል ዘው ወደ ከየቁጥቋንዳ ላውላው ጋጽ ምን ስል ዝሞድ የነ ያ ላውላው ጋጽ ደረቆሽ ሲዘት ማዘንደ ሲዘግ ነሰራ ሰቁደነት ማ እዲየንት ናይ ያው ምራቢ ዙድ ናይ ናይ እኔንት ግን ደብረጀተ ረቋሽ ወዲና ወይ ነው ስልድ እኔን ምስራቅ ነው ዝብኖ ዲን ያው ስልድ ያው ምከኔን ዱደ ትክሰልስኪ ቢሽረኝ ያ መርተሰርድም ቦጎይ እንደገና ዝብሮን ቤተ መቅደስ የን ያው ዳሽረ ያ ሊግስተር ጻብኑን ነው ወይ ተወት ተቋሽኑን ነው እኔን በቃ ዳክሽው ሰራሽ ሰራና ዝብሮ ዝብሮት ኢጣሊ ኬርማማ ኬርማንጋ መቅደስ ትንሽ አራቋሽ ጨርሲን ገንገን ዳቆት ደረጀት ጨርሱ ምግር ያን እኔን ኢጣሊት መሰረት ነው ኢጣሊን ምስርት ሲረን ያ ወረና ገን ጣሊያን መከን ፋዞ ለንስ ወይ ወይብለትል ግን መከን ሰራሽና ስልኩይኑ ወረና ዲን ታሪክ ይጽፍ የዚህቶ ታሪክ እንጠት ነው እንግዲህ ናይ ካቶሊክ ናይ መከንድ ካቶሊክ መከን ገን ካቶሊክ ሃይማኖት ቲክንክንወድ ይናጎድ ይና ኦርቶዶክስ ድስና ናቀምቱ ድረጓሸት ነው ይኑ ግን ጽብና አንዳ መከንሽ እንጥቃል ጋር ንቀርሰት ቃል አንድ እንቅት ቃል አንዳ በቃ ጥንታዊት መከና ቃል አንድ ቃላ አይ ቃጥን ዘኖት ተሳስተ ሽንኩኑን የዋ ከስጠ እኔ እንት ሚስርታ ናቀም ኒልንች ምዝ ጨርስ ጠጓትዊት ወደ ቃል አንድ ንጉሰ ነገስት እንደገና ወደ ና ሀገር ተርና ያው መምፍ አቆምት ነው ይኖር የቸና ፖንቴስ መከና አስጠጉኝ ነው እነቴ ያ ጨርስተ ወይት ወዳቃ አንድ ንጉስት ተርና አንድ ፉ እና ታሪካዊ ታቀራን ሰክ ምርግስ ሁለታ እንቸን ጥንታዊት መከንሽን ተጨቅኑ ነው ያው መሰረት ጣረቆሽው ላጥም ወይብለ ማርያም ታሪክ ዴት ጋልጥ ነቸለ ወብንሽ ካለኖ ቸልና ኮን ብራን መጻፍታት ነቸልና ኮን ነገስታታን ይወገባን ጥብጥ ነቸልና ኮን ላውላው ገባን ካለኖ ቸልና ኮን ለታቁረቁር እንድሞረ ተገ አውሽርን ታፈንድነን ስዕል ቃልና ድም ብንዞ ገበየን ዝቦዲን እኔን ስዕል ዲን መገረጀዝ ገርሽ ታማንድርና ንስቅ ንቅዞ ድሚ ጊሶ ዲን ታትነ ስራሽቱ ተቃ ቀሷቅን ዝቦዲን ብከኒ ንርቅም ንገለዝ መራዘች ቅርሳንድ ቆሽ ሀዮዝ ጻፍሽ ግና ቅርሳንድ ቆይ አው ደረጀልኩም አውሽን ታርፈና አይዴታ ላጥዝም ክንሶ አቁ ቢደነዝ ጸብንሽ ቃል ከነቀ ፊርነ ንግል እንግዲህ መንቆሽ ራ ንቅመት ቸሏቃን ስቃ ቅርስድ እንግዲህ ይንቸል ነው ይዝ ጭቅና መረቋሽ ይነቀሽ ሸቅንሽማ ይናቅም ቸል ነው ይዝነና ጥሽቅ ያው ደንበኝ ጻብን ቀሶ ጻብን ቁርን ኩን ይንኩኑን ግን ይና ሐሰብድ ሙዚየም ሰራሽን ኻሊ ነው ቦ እግረቦ ገንዛ ገንዘብ ረቆየው ነው ገንዘብ ብናንስቅ ያው ገንዘብ ጣርቅም ነይን ገንዘብ ሲስብን እርዳታ ስፖንሰርም ቸንናን መንግስትም እርዲሻ ይና ሙዚየም ማቅመት ራቋሽን ሙዚየም ጻበነ ኻሊ ነኩን አቂዙድ ቅን የማይለትድም ቅድስትም ያው ስእልየንትም ለጸባቁ ደቅንቅት መቸም ሲዘመስቀለኛ ከንፈድም እንከተቃልኑ ነንቆሻ ቃቤቲ ልቅርስ ጽቦይላ ጡነሁን ቅድስትድም ምስራቅድም ሰሜንድም እንከተቅ ቃልኑን ነንቆሻ ቅርሰን ድጽበቁል ቃቤት ይሽተኩ ያው ግን ትንሽ ሙዚየም የነት ቦታዲኳ ላይድም ጉልላት ሻቆ ጉልላትስ ላው ጉልላት ድንየን እኔን ቅርሲዝ ላይጅ መከነጅ ጽይሽተው ጽይሽተን ግን ያው ሚልክድ ጠበብ ይረሽማ እንደ ሙዚየም ይዝነን ረቆዲ ያው ንርግልጦ ነኩነን
እና ጎዝንግንድ ነኝ ነቴ እና ጎዝንግንድ ያ እኔ እንግዲህ እንቸን ንዋየ ቅድሳት ጽባቆት ጸላይዝመ ንዋየ ቅድሳት ቅድሰናቆት እኔና መከን ይዝቁ አልብድ ልብሰ ተክኖድ ጽላድ ከበድ ያው ጽባቆት እንቅ እንቸን ተናጽሞድ ያው እንቸና ጎዝ ቁረነይ መከን ይዝ ጎዝ ቅድሰናቆት መመራን ይዝ ከበድ ጥላድ በቃ አንቀጽ ቦዳ እንዛይ አክሊልድም ስላትድም ጽበቁድ ነልጋ ላጥድ ግን ኒየልጋ እንግዲህ ሻቆ ረቆን ጽቦዳ ነጻይፍ ተንድ ወርቅ ከበሮ ጸናጸል ዊርቅ ጥርቅ ኒየልጋ ጽሞት እኔን አልባሰ እንደ ጽበቁድ ጋይ ኒየቱር ቃለነ ከነጉን ቻል ቻልደር ነው ቻልደር ነው አዎ ቃሊስ ነው ቆኑ ችግር ጆ አውዝ ምን ፍኖድ እነዚህ መሰላል ዝም ፍኖዳ ያው እንግዲህ እንዝቁዝቁ ይስፈነኩን ዝግዝግ ስነቡን ያ ዝግዝቁ ይስፈነኩን እንግዲህ እኔና መወጨጨት ዝግዝቁ ድንየን ሻቆ ረቋቃንስቃ ሻቆ ዲብራቃንስቃ ሻቆተ ሊመር ቃነኩን ዳው ዳቀኳ ያው እንግዲህ ፈኖድን የነን እኔን ፈናኩን እኔን አማ ፈናኩን መጻሕፍት አብይተራንስ ትፈብርናስ ያ እንዳው ሳልን የጣለን ያ ዝግጅት ገሩ በዘወር ያ ያ ሙዚየም ሰራሽ ነ ገንዘብድ ብናንስቃ እኔን በቃ ዝሚን እኔን ንይዝ መሳይል ጻለና እኔ ለቆርመን እን ዝቁዝቁ ነው ዝቁዝቁ ይስፈናሁን ያው እንግዲህ ግንዘብ አነስ ያንደኛ ላይ ሙዚየም ሰራሽን እንቅ ምልብ ቃለው ጻፍ ነው ነው የናም ምኞት ነው ገዘ ያው ጠንድቅ ዝላቆ ሽርድቅ ጡን ፍል ቃለ ነው አባዛ ያ እንደዚህ ከሮ ማለት ነው እንግዲህ እንዛይ ጽንሃይ ነቁድ ላይ እንቸንስ እንቸንስ አቡነ ማቲያስ ይሁን አሜሪካስ ተረቁማይ እንዛይ ወርቀ ጽናናይ ቦግ ዋክሽምታይ ዋክሽመን ዲውሞ እኔ ወርቀ አቡነ ማቲያስ አይገለ ይንስል ማርያም ትስል በርሰ ቁድመኛይ እንዳል ያ ያ ናይ ይሁን ነው አቡነ አትናቲዮስም ይሁን ሚስከልኩነ ቃል ነግራ እንዴ ዊርቁ ማይ ነታ ዋክሽማ ዲው ማቆት ያ እንዛይ ዊርቅ ነው ዊርቅ ዊርቅ ማይ ካሮሽ እንቸን ከበሮሚ ዊርቀ ከበሮሚ እንቸና እመይቴ ላቀች እመይቴ ላቀች የነቀማይ ማይ ጻይጨረምን ምትይዝ ነው ሰራሽ ሞት ጻይሶታ ጻይጨረም ጻይሶታ ጻይጨረም እመይቴ ላቀች እኔ ይሁንድ እመይቴ ላቀች ግን ታታሪው ወረኛይ እመይቴ ላቀች የንጉስ ተክለ ሃይማኖት ቱነ ወጃም ንጉስ ተክለ ሃይማኖት ቱነ ወይ ነው ንጉስ ተክለ ሃይማኖት ታውነ ያ አጼ ተክለ ጊዮርጊስ ታስን ያ ታስን እኔ ከነቀ ወይርቀ ይሄ ከበሮ ወይ ለማርያም ሲሁን እነተን እንት ይሄ ምን ተንዘክት ይሻኩ እንዛይ እንግዲህ ጻሕል የነቀማይ እንዛይም ተመሳሳይ ጻሕል የነቀማይ እንቸን ወይልቀሚ ያው እንቸን ቅብኒ እንቸን እንደገና እንዛይ መጻፈንድ ያው እንግዲህ
ፈታነ እንዳደረጉት ሀጥተ ኩስኩስቲ ነው እንጥንተቱ ኩስኩስተነ እኔን ጥንታዊ ኩስኩስተን እኔን ጥንታዊ ኩስኩስተን ያው እንግዲህ እንዛይ ፊ ወይናው ማይ እንዛይም አቡነ አቡናተናቲዮስ ይሞቁ ወርቀ ረቀ እንዛይም ናቁ አቡናተናቲዮስ ታቁማይ እኔንም ወርቀ ወርቀ ሶሮዳ ነን ፍስነ ገላይ ያው እንግዲህ ጽበውይለ ንድርሽ እኔ ግባ እንድንፈት ቺ አይነግማ ያው ምን ቸንሻቁ ቸንሻቁ ነን እጀቁ እኔንም ኸዮ ኩስኩስት ያው ዘመን ይዙ ይወዲያ ሰማያዊ ያ ዘመን ኩስኩስት ነው እኔን ጻበል ይወነድ ጻበል ይወነድ እንቅጣቅም ሾድን ግን ቃለ ነው ቸሎዲና ናቀም ወዝድም ቅርሰንድማ ነፋስ አረቆቸና ነን ያው እንግዲህ ላውል አረቆ የምጽምኩ እኔን ያው እንግዲህ ዋክሹም ጓንጉል ጽሁፍ ጽዮ ነው እኔን ዮዳ 18 79 ዓመተ ምህረት እሺ ዘመነ ሉቃስ የኳ የወቁድ ቆሻ ዘመስቀል ዘወይ ብላ ማርያም ዘወሃቦ ዋክስዩም ጓንጉል ዋክስዩም ጓንጉል ወይን ወድ እንግዲህ ዓመተ ምህረትድ ያው እንልም ወይዘሮ ጣፈጠች ለማ ወይዘሮ ጣፈጠች ለማ ወታውን ጓንጉልታው ይሄ ወሽም ጓንጉልታው ወርቅ ቀ ወርቅ ጻሮ ወርቃ ያ ሰሮይዝም ተቀላቀልሽው እና ዋክሽም ጓንጉልቱም እኮን በጭቅላጥም ዋክስዩም ከበደ ይሄ ነው እ እ ዋክሽም ከበደ ይወማው እኔን ያ እንግዲህ ስዕል ዴና እኔስ ሚካኤልኩ ገብርኤልኩ እኔ ጀታ ሲቅልሽውርኩ መይታችን አቁረጅኩ እኔ ልጽቦዳ ጻድቅ ሳይዙ መይታችን አንጋረቀዩ ጸሎት ጻመን አንድቃ መይታችን ማይከላቀች ቅዱስ ዘንላቀው እኔ ጀታቀው ግራና ቀን ሚካኤልና ገብርኤል አቅመኩ ምግዝ እንሰራሽን ጽምወት ይሁን ማለት እንጀን እንጀን ካውሰች አዋቀቶኝ እንቸና ያው ንጉሰ ነገስት አጼ ኃይለ ስላሴ ይሁን ነው ዘዋቦ ሰወጣ ወይ ብላ ማርያም ጽጻይጫ ለርንሻቋ አመተ ምህረት ይዝ ይምሽንገዴ ነት ያ ይምሽንገና ዝመስቀል ዝመስቀል ዘቀዳማዊ ዘቀዳማዊ ኃይለ ስላሴ ንጉሰ ነገስት ዘኢትዮጵያ እኛ አጼ ኃይለ ሥላሴ ሹማቅና ድንግል በመይወድን ቸምከንሽ ታዋቂ አቅራንስካ ታሪካዊ አቅራንስካ መከንድ ቆሽ አገልግሎት ድብንከ ተማለ እርሰ አድባራት ተራቅሰና እንንትድል ረቆይን ቦዚው መንፈሳዊ ማነ መንግስት ስጋዊ መንግስት ቃ ወዳ ወይ ብለ ማርያም በቆቀውስ ይወኑ በራው ምነ ክርስቲያን አወዝነ በቃ ያ ዋክስዩም አድማሱ ናይ ይወቁት ዋክስዩም አድማሱ ዘመስቀል ዘወይ ብላ ማርያም ዘወሃቦ ዋክስዩም ዋክስዩም ከበደ ዋክስዩም ከበደ ዋክስዩም ከበደ ነው አይቀጥም አድማሱ ዋክስዩም ከበደ ዋክስዩም ከበደ ዋክስዩም ከበደ ናቸው ናይ ዋክስዩም ከበደቱ እንቸን ቀደምየች እይንቱ ይሳ እንቸን ይቀድም ሬድ ያ ዋክሽም ከበደ ተው ዋክሽም ዋክሽም ከበደ ፊርን አንድ ክላው ይለ ዳሃነ ድምጻም መመርቃል ወዚህ ማርያምስ ወይ ብለ ማርያምስ ረቆ ሚስክል ርሸድ ቀሶች ይዘን ቃልን አንድም
ቀሰው ሲዝን ወይ ብለ ማርያም ስል ወደ ቃል ወዚህ በቃ ወይ ብለ ማርያም ስል ነው ወይ ነው ወጥ አኺዮ ቀን ወይ ብለ ማርያም ያ ወይ ብለ ማርያም ተጨቅና ነጨቅና ሊቃውንት ድግ በጀምድር ስነስጋ ምንል ዋቀዳ አለቃ አለሙታት አለቃ ጥይምታት አለቃ እና ሆሰናይታት በጀምድር ስነስጋ ሊቅሪንት ድምጻም ሊንት ነስጋ እንል ወይ ብለተ ወይ ብለ ወይስ ነው ወይ ወጭ ካህን ጨቅና ጨቅና ጣጅንም ዚና ወይ ወደ ሊቃውንት ጥምቀት ስፈንጋንዳ ድንኳን ቲክልን ሊቃውንትን ረቋይና ማጉረሮ ዲርቃይና ሐረርግ ብርሊዝ ቆርስና ላው መራፈር ጨርስና አንድ እንደገና ሊቃውንት ድንኳን እንደውና ዚስን ወርስ ነው እንደገና ቆህላው ጨርስና ፊርን ቆይ ሐረርግ ዚንት ነው እኔ ክብራ አላቃንድም ሐሪ ዝነሽና ሊቃውንት ማጉረሮ ረቋይና ሃይጅናው ይኖር ጨቅና ጨቅና ያው እንግዲህ ቃውንት ድቀናቁኝ ነው ወይ ብለ ማርያምት በተለይ ወይ ብለ ማርያምታ ጨቅና እንግዲህ ቃንናው ይኖር እንዴ ነልኩ ራስ ሚካኤል እንግዲህ የደስ የቱር ራስ ሚካኤል የነቁት ናይ ራስ ሚካኤል ይኑን ቀየው ያ ናይ ምኒልክት ዘመኒዝ ምኒልክት ዘመኒዛ በአጼ ዮሐንስ ዘመን ዘመስቀል ዘዋሃቦ ወይላ ማርያም ወልደ እስ አይዋ መተመረት ወይላ ማርያም ሲውሽ ተቋቀቁ አሁን እንዴት እንቃል ሰው ይወል ያ እንንት ለሽፍንኩ እንለም ወንዙ እና ናሽ ሙጻፍ ማን ይሞት ላይምኩ እኔን እኔን ወርቃን እኔን ጻራ ወርቃን እኔን ወርቃ ቆይርና እኔን ጻራ ወርቃን እኔን ጳጳስ ዘመስከል ዘብጹ አቡነ አትናቴዎስ አቡነ አትናቴዎስ ሆርሽን ወዳ ጽጭ ሰውጠዝ ሰውጠምን ሰውዋልጠዝ አካዊዝ ነው ሆርሽን ወዳ ሰውጠዝ ሰውዋልጠዝ ማለት የዘሁን ይሄ እና እኔን መስቀል ይወቁዳ አቡናት ናቴዎስ ቀደ እየን ወክትና ወይ ነው ቆይሳ አቡናት ናቴዎስ ወረነየኳ ዘ መስቀል ዘብጹ አቡነ አትናቴዎስ ጳጳስ ዘአሜሪካ ዘዋሃባ ለታቦት ማርያም ዘደብረ ጻይ ወይ ብላ ሰቆጣ እየን እንግዲህ አቡናት ናቴዎስ እን ሊግዘረይ ፎቅ እንደ ማመቃብሬት አትይሽት ነው ወይ ናይ ግን ደርግ ዘመነ መንግስት ዝኔን ችግሩን አንስካ ሊግዝ ነውድም ደብረ ቢዘንን ዳብሽት ነውድ ደብረ ቢዘን ኤርትራ ዳብሽቱ ግን ቅርሰንድ ልብሰ ተክኖ ና ቀድሰነቁ ልብሰንድ እኩም ና ቀድሰነቁ ላው መረጀድ ምን የነ እይንተ ጎጽን ህጢስም ላውድ ናው ነው መጻፍ አቡናተናት ይወስናይ ከያቁድ አሜሪካ ላይ ሰውር ግን ዋልጠዝን የምከን ሰራሽም ቲክልና በጭቅ ዘመን ና ስልጣን አሜሪካ ለውጭ ነው ነው ግብጽ ሙይኑ አረብ ካረቢያን ረቆይን በጭቅ ምከን ሰራሽ ተንኩ በተለይ አሜሪካ ዲሰባራት ዘመና አርፈሞት ፍሳይታን ድረስ ከሰ መጻፋን ይዝ ወዲ ባንሸላ እንግዲህ ዘይ መጻሕፍት ና ያቺራና ሐዲሳት አዲስ ጀዳን ናይ እና እንዛይ ቆሽ ማይተም መጻሕፍት ናይ እንዛይ ያው ማይተም ዲጉሽ ተቋይ ንዝ እንዛይ ቋ አረቋይ ያ እንግዲህ ቅርሰንድ ባነጠዳ ሳይዝ ቁርናይ እንልኩም እንዛይ ቅርሰን ጥንት ተቆድ ዲጉሽ ተምጽባቆድ እንዛይ ጥንት ተቋይ ጥንት ተቋም ቦገቱም እንዛይ አዲስ ያው እንግዲህ ማይተም ፋጥር ሸተረቆይ እንዛይ ቦገቱም ዲጉሽ ተኝ እንደገና ካርናንድ ቆሻ እንዛይ ጥንት ተቁ መጻሕፍተንድ እንዛይ ዋክሽም ቴዎድሮስ ታውስንክሳር ዋክሽም ቴዎድሮስ ጽቂ
ሻቆዝም 95 ስክርም 99 ልዊነቁ ያው ንጉሰ ነገስትም ንግልዊናን ስጋ ቦገቱ ስንክሳር ነው እኔው ብጽቅናን ጽይኖል እና ዘይ ቦገቱ መጻይፍት ነው ነንትቁድ ማህተመን ድንገይ ቦገቱ እንዛይ ላውዲየን አቡናትናቲዮስ ይውንቀቁማይ ላውድም ያው እንግዲህ አሜሪካ ስተሮሞ ይነተ እና ሁሉ እንቀ ንለ ሆሸቁድ ጳጳሳንድ አሜሪካን ሚድሽሞድ አሜሪካ ግርጎት አቡነ ማቲያስም አሜሪካን ወይ ሞድ ሊናሽ ከዛ ሲዘ ተቀምትል እና እንግዲህ አርፍሞድ ናይ ላውድንን ጋው ላውድ አቡናትናቲ ወስቱሞ እንዛይ ያው እኔን ማይተም ቅዳሴን እኔንም ያው ቅዳሴን እንዛይ ማይተም ያው እንግዲህ እንዛይ ማይተምን አቅማንስቃ እንታይ ሳይል እንግዲህ ዋን ነጥብም ነው ጥንት ትቁድ መጻፈ እንድ ብጭቅድቅ ጽም ወደ ታምረ ማርያም ይተዋል ታክቶ ገባ እንዴታይ ክላስ ስፍራላችሽን አጥቦደን እኔና ረቆደ ማስነዋ ካንስካ እስቲ እኔ ላው ስፍራ አቀኑ ዲን ወረን ቆጨን ቹዝ ወረን አጥኝ ጡሽ ፍር ነው ደንን እዛዲ ቆዲ ኩስተርና ደንን ነው ደንል አይነታ ሀሰብ ይን ጨቅና ቆጨኩ ጨቅና ቆጨዳ ነን መጻሕፍተንዳ እንል ተናፍስሽ የቁ እንል አፍንሽን መጽምቆን አፍንሽና ብል ሆኩ ብጨቅነን በቃ መጻፍን ትጉልሽን ናስ ናስ ጽየጽሽትን አቂዙ ቀለም ድሊቀው ናስ ናስ ያረቆሽን አንስካ አቂዙ ቀለም ድሊቀው ያ እንግዲህ ድህን ድሃ ቀነ ገንዘብ በናንስቅና ገንዘብ እጅነቃን አንስቅኒ እንዛይ መጻሕፍት ዳ ናቅም ናቅመት ቸለኛ ቤተ መጻሕፍት ይዝና ላይብራሪ መንግስቱ ይዝና በደም ባቅና ሙዚየም ሰራሽት ሙዚየም ይል በቃ እንቅ ተራን ቃልጣ ናይም ተናፈስቲ ብጭቅ ዘመን ጽብጥና ጻወድ ሙዚየም ሰራሽት አንደ ነን ግን እንል አጭክሽና ዝም ይበቃ ያው ይግድ ዊን ተመጻበነትኛ ነን ጨቃጨን ክሽንን ጽሞድ ቅርሰንድ ድዝጥነ ድዞኖ ይኖር ዝም ይቃዝነ ፊዘኖ ብቻ ቀዮም እንል ጸበነ እድንል ድዘኩ ኮራድን ድሰኩ ፊገድን ድሰኩ ካኔን አጭክሽንን ጽሞድ በረቆ ጊንዝ በረቆ ይሙ ሙዚየም አቃ ችግር ቅርሰንድ እታቅና ህዝብድ ውጪ ስማነ አሃግር አቂን እንቅም ተራን ቃላማ ቅርስድ የንት ያው እንግዲህ ይና መከንድ ጽይረው ቅርሰንድ እንቅ ቃላንዳ ትውልድ ይዝ ለምሮ ትውልድ ታሪክ ጽይዲቆኩ እኔን ግን አሽግና አጭክሻ እኔ ዳቃንድ ግን እንቅም ካየን አንስቅም ይቻው እንቸን መጻፍሽን ታምረ ማርያም እሽተቻ ታምረ ማርያም ደ እንሽን ቋልፈኔ ጽሬ እንል እንልም እንሽን ቋልፈኔ ጽሬ ቆልፈኔ እኔም ዝምዝም ይርቀ ዝምዝም አቀይዙ ድቆሻ አቀይዙ ደንየን ሶሮ ሶሮዳ ይርቀ ቀለም ይርቀ ቀለም እኔን ስልድ ይርቀ ረቆይዝ ስል ሾዳ እኔን መቴላቀች መቴላቀች ንጉስ ሚካኤል ታውና መቴላቀች እየንተወከ ንጉስ ተክለ ሃይማኖት ታውና ሰሮ ሰሮዳ ውርቀ ቀለም እና ከበሮ ውርቀ ከበሮ ሸንጅቃ ይወዳ መቴላቀች ናይ ረቆይሎ መጻፍ ድም መቀን እንልም ስልኩ ስልዳ ጥንታዊ ረቆዴንት ጽዮው አቃንስቃ እንግዲህ ለየት የሆነ ዋሽን ከበደ ያ ሻቆት አምዳ ነው ታሪክ ድቅ እንቅትቅ ጽረኝ ነንል መጻሕፍት ወይ ብለት ታሪክ ድቅ ብጭቅ ሚስክረኝ ዛይ ረቁድ ጽሑፈንድ እንዝም እኔንም ይርቀድ ወንዝም እድዝም በውገት ቁዳ መከን ሸንተ አዋሽም ጽቅመ ቀና ቆይና ወይን ጋንስቃ ብራነይል ነሽም ወይርቀድ የንት ዚም ዝም ነው እና እንግዲህ ይን በነኖዳ ነን አደረይ ነውዳ እንዛይ መጻሕፍት ተንገላሽቱ ነን ቁርን ወይ ነው እንግዲህ ቁርሾ ወዲን ተቃደር ይንቅ ወሾ ወዲ ግለሰ ማቁ መንግስት ዙ ማቁ
እንከ ሀፍታመን ማቁ ላይድ እንከ ክትን እንዳው ወሸቁ ይዘክችንስተርነ ሙዚየም ሰራሽና ህብረተሰብ ጣቀም ሽጠር ቅርሰ እንደ ዲዛይነር ትውልድ አስተላለፍ ዘነራ እንደው ሀደረን ነው ይያን እን ሚዲያ ዘ ወሸር ነግድክ እንከ ክታቸል ነውድ ክታቸል ድርኖድ ኢትዮጵያ ቱ ሙዚየም ድማቀሻ ቸለ ንቀም እርድዮ እርዲታ ላጠደ ማቀሽ መንግስታዊ ማቀርኑ መንግስታዊ ያቀርነክ እንከ በጎ ሰብ ሰራሸር ነግድክ እንቸን መከነሸን ቅርሰ ድዝ ጠጉ በአለቀ ቸንጥን ይነኩኒና ይናም ግሪ መልክት አስተላለፍ ዘነኩን ከሰው ነሲ እንላስና ጎሲን ፍኖድ ቀንድረ ቀንሽረ ለኬብር ነግና ቴክኒክና ቴክኒክ ድራውት ብሮዲን ደብረ ፀሐይ ወይ ብላ ማርያም ካቴድራል ምከንሸንት ለወርስና ጽምነከ እንቸን ምከንሸንት ግል ነፍጠብ ነገስታታን ይሞክ ነፍጠብ ለቃናጣፋት ይሞክ ዊርቀዝ ቁዝነ ቁርሽ ዝግ ነፍጠብ ገባነን እንቸን አስረይ ምን የንትል ችንሽ ወዲን እንቸን እቴጌ ላቀች ታዩሙ ዊርቀዙ ከበሮይስኬርም ሚስቅላን ጽውት ነፍጠብ ለጻፍታንድ እንቸን አስረይ ክብደ ትግልነን ጽብ ወዲን ነን ሰዓት ይናን ቆጭ ብራንስ ሚኪሬ ስፍራ ትግልነን ቆጠብ ወዘጥ ወዲን ዲብሪዝ ውጭ ሰተድም ይጋንስ ሞድ ወረመዴቴን ሀገር አገኝ ጽበቋና ሀገር ቢዜ ጽበቁ ይናቀልድ ነኝ ነው ይናቀልድ ቆርጽ ነው ገባ እንዴታት ሙዚየም ለቆርስን ፊጌስ ቺተችቶ ድሶ ገባኒ ስክ ሀይናን ስክ ታይታችን አርፍ ትረጡ ሸፍዮ ሀዮ ጻይን ዲቆዲቁስ ማዝ ሞዴን ይንም ለቆርስ ነው ጽብሎ ነኝ ቲም ከታንም ከታን ተዲና ጅቅ ጻብር ንኩርኑ ይናጻዴንም ወይብ ለማርያም ትግል አውማው ጀርዴን ሙዚየም ሰራሰነውስ እን ቅርሳን ወይንም እንዳይ አንክሶ ገባ እንዴታይ አውማው ጀር ቃደኖ ስፍረል ቀሶ ስፍረል ቆርስ ጥነ ዩናይትድ ነርፍኔ ና ፕሮግራም ይዞታይን ከታው እንደ ዩናይትድ ሳውን ይዘን ቢዘንዙ ዘንዙ